ቀለው ተቃውሞ ወስዶ መስራት አይችል ቅማንት ይያሉ አፈናቅለው አዲስ አበባ ነበር እና እኔን ከሸኘኝ በኋላ ወደ ጎንደር ሄደ እንዴ ነው ይባላል አንድ ላይ በአሰቃቂ ሁኔታ ታከለ ነጋ እንዴ ነው ነጋ ሰላም ላክ ነጋ ሰላም ሰው ነጋ እዩውና ሁሉም ማለት ነው ሁሉም ወንድሞቼ ናቸው ይሄ ደግሞ የሞቱት ቅማንት ስለሆኑ ብቻ ሲሰርቁ አይደለም የሰው ሰገድ ነው አይደለም ምንም ሀቤታቸው በተቀመጡት መስቀልን ለማክበር በተሰበሰቡት ነው ይሄ ቅማንትነት ደግሞ ወንጀል አይደለም የቅማንት ጥያቄ ተጠየቀ በአግባቡ መመለስ ሲችል የተጠየቀውን 72 ቀበሌ መመለስ ሲችሉ ወንድሞችን መጨፍጨፍ የኔ ወንድሞች ብቻ አይደለም የተጨፈጨፉት ብዙ ሰው ነው የገደሉት የኔ ወንድሞች በአሰቃቂ ሁኔታ ነው የገደሏቸው እንግዲህ ገለው ደግሞ ከሞት ጋር የተጣሉ ናቸው ገለው ለመቅበር በጣም አስቸጋሪ ነበር እንግዲህ እኔ ማለት ይሄን ለመቅበር አስቸጋሪ ያደረገው ምክንያቶች ምንድናቸው ለመግለጽ ማለት አስቸጋሪ ነበር ሁኔታ ፋኖ አለ ማለት የወንበዴውና የሌባው ግሩፕ ማለት ነው ፋኖ ፎጣ ለባሽ አሁን ደግሞ ስሙን ቀይረው ሸመቅ ብለውታል የጎበዝ አለቃ ሚሉታላችሁ እነዚህ ሀቤት ከተቀመጡት ነው የገደሏቸው ሀቤት ከተቀመጡት ገለው ደግሞ አስከሬናቸው እንዲነሳ አይፈልጉም ይሄ እንግዲህ እንዳልኩሽ ቅማንት ስለሆኑ ብቻ ነው ሌላ ሀሰው ቤት ሂዶ አይደለም ሲሰርቁ አይደለም ሲዘርፉም አይደለም በቃ ቅማንት በመሆናቸው ብቻ ነው ይሄ ደግሞ እኔ አንዳንድ ጊዜ ግራም ያጋባኝ ነገር አማራ ክልል ሚዲያው የነሱ ነው አባቴ ብሎታል ቀድም ሚዲያው የነሱ ነው ዳኛው የነሱ ነው ሁሉም የነሱ ስለሆነ አሁን እኔን ራሴን የሚያሳዝነኝ ነገር ወንድሞቼ ሞቱ እህቴ ሞተች ሲል አንቺ ኦነግ ነሽ ይሉኛል ፊት ለፊት መጥተው ወይም ደግሞ አንቺ ደግሞ ወያኔ ነሽ ወያኔ ቅጥረኛ ነሽ እኔ እንግዲህ ከእነዚህ ሰዎች ጋር ምን አይነት ምን እንደምልም ራሱ አላውቀውም እኔ አምስት ሰው ሞተብኝ ማለት ሰው ለሆነ ሰው ልብ ይሰብራል ያሳዝናል ግን እኔ ማንንም ቅጥረኛ ሁኜ ሳይሆን እውነት ፈጣሪ ያውቀዋል ወንድሞቼ አስክሬን የማግኘት እድል አላገኛችሁም ወይ ደግሞ የገዳዎቹን ለፍርድ ለማቅረብስ አልቻላችሁም ምን አይነት ሁኔታ ላይ ነው የገደሉትስ ምን ሁኔታ ላይ ነው ያለው መንግስት አልጠየቃቸው እዛ አካባቢ ላይ የነበረው ሁኔታስ ምንድነው እናንተስ ለፍርድ ለማቅረብ የሞከራችሁት ነገር አለ እንግዲህ አስከሬን ለማንሳት 2 ቀን ነው እንግዲህ ገለው ቤቱን አቃጥለው 2 ቀን ነው እዛ ያስቀሯቸው ማለት ነው የተዋቸው እንግዲህ በእኛ ባህል ሰው ሲሞት ይቀበራል እነሱ ደግሞ እንግዲህ ለመቅበርም በጣም ከባድ ነበር እንግዲህ ወታደሩም እኛ ቤት ፊት ለፊት ነው 5 ደቂቃ ማይወስድም ፖሊስ አለ ልዩ ኃይል አለ እነሱ ማስቀበር አይፈልጉም መንግስት ደግሞ የገደሉት እኮ አሉ እኛም እናውቃቸዋለን በአደባባይ እነሱ ራሳቸው የወያኔ ቅጥረኛ እያሉ ተናግረዋል ግን ለማንኛው መንግስት ነው አቤት የሚባለው ለአማራ ክልል ነው ለዶክተር አብይ ነው ለማንም እኮ አቤት ማለት አይቻልም አሁን ማለት ዶክተር አብይ ሲነገር ይሄ ውሸት ነው ነው ያለው እንደገና የአማራ ክልል መንግስት ደግሞ የወያኔ ተላላኪዎች ናቸው ነው የሚለው እኔ ደግሞ አንዳንዴ የሚከብደኝ ነገር የወያኔ ተላላኪስ ቢሆን ለነሱ ማን ነው የመግደል ስልጣን ያላቸው ወይም ደግሞ ኦነግስ ቢሆን ማን ነው እነሱን የመግደል ስልጣን ያላቸውና ከአሁን ያለው ሁኔታ ምንድነው መግደል ነው እንዳይዘገብ አስከሬን እንዳይነሳ በአሰቃቂ ሁኔታ ነው የሚገሉት ልክ ሀኛ የደረሰው ማለት ነው አሁንም እየሆነ ያለው